مامشاون بابيت منغست وطرات نقصون دنبر ايت زمانو باتاليم دياقون دانيال كبرت يسلطان ملقق ادب دابي دنگت اوينا يالتطبق بمونو بابيت منغست كفتنيا يهونه قوس وسط فطرون دنبر تاوقوال يهيا سو ملقق ام يي بوليتيكا اقطاچو ليقير يچلال بميل كفتنيا دنگات وسط گبتو دنبر تنغروال ዲያቆን ዳንኤል ክብረት በቤተ ክርስቲያን ላይ የሁሉ ግፍና የጅምላ እስር እንዳሳሰበውና በዚህ ሁኔታ በስልጣን መቆየት እንደማይችል የገለጸ ሲሆን ጠቅላዩ መበሳጨታቸውና ከቢሮአቸውም ከሁለት ሰዓት በላይ ማውራታቸው ተነግሯል። ከዛስ በኋላ ምን ተከሰተ በዝርዝር ወደናንተ የምናቀርብላችሁ ይሆናል። አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችን በጅምላ ማሰር እንደቀጠለ ሲሆን በትናንትናው ዕለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወይም ኢኦቲሲ ቲቪ የኦሮምኛ ቋንቋ ጋዜጠኛው መታፈኑ ተሰምቷል። ከዚህም ጋር በተያያዘ ቁርአን አድማጮቻችን እና ምረታብ አሰፋን ጨምሮ ሌሎችም አራት ተከሳሾች ገመንግስቱን በኃይል ለመናድና የሽብር እንቅስቃሴ ውስጥ ተሳትፈዋል በሃይማኖት ሽፋንም ህዝብ ከህዝብ እንዲጋጭ አርጋቸዋል በሚል አቃቤ ህግ ክስ መመስረቱ ተነግሯል። በተጨማሪም ለህይወቴ እሰጋለሁ ያለው ፓስተር መሳሪያ ታጥቆ መስበኩ አነጋጋሪ ሆኗል። አቡነ አብርሃምም ከበይ ሰሞኑ በማህበራዊ ሚዲያ የሚንሸራሸሩን ጉዳይ አስመልክተው ሰፋ ያለ ማብራሪያ ሰጥቷል። ጉዳዩ ምንድነው በትንታኔ ወድናንተ የምናቀርብላችሁ ይሆናል። ሰላም ጤና ይስጥልን ክቡራን የቅዳሚ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? የሰዓቱን ሰበር ሀገርኛ መረጃዎችን ዘንላችሁ መጣናል። እነዚህ መረጃዎችን በትንታኔ ከዚህ እንደሚከተለው ወደናንተ የምናደርሳችሁ ይሆናል። እስከ ፍጻሜ ድረስ አድምጣችሁ ሐሳብ አስተያየታችሁን እንድትሰጡን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከተለው ወደናንተ የምናደርሳችሁ ይሆናል። በመጀመሪያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ የኦሮምኛ ቋንቋ ጋዜጠኛ የሆነው ዲያቆን ዮሴፍ ከተማ በጸጥታ ኃይሎች ታፍኖ መወሰዱ ተነገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ኢኦቲሲ ቲቪ የኦሮምኛ ቋንቋ ጋዜጠኛው ዲያቆን ዮሴፍ ከተማ በጸጥታ ኃይሎች እንደተወሰደ ተገልጿል። ጋዜጠኛ ዲያቆን ዮሴፍ ከተማ በወቅታዊ ጉዳዮች ከብፁዓን አበው ሊቃነ ጳጳሳት ጋር በተደጋጋሚ ቃለ ምልልሶቹን በማድረግና ወደ ምዕመናን ሲያደርስ መቆየቱ የሚታወቅ ሲሆን ትናንት ሰኞ የካቲት 6 ቀን 2015 ዓ.ም ከቀኑ 10 ሰዓት አካባቢ በስራ ጉዳይ በመንቀሳቀስ ላይ እያለ መካኒሳ አካባቢ ለጥያቄ እንፈልጋለን የሚሉ የመንግስት የጸጥታ አካላት ታፍኖ መወሰዱ ተዋሕዶ ሚዲያ ገልጿል። በዚህም አርማጮቻችን የሚታፈኑ ሰዎች ቁጥር እየጨመረ መምጣቱ ተነግሯል። በተለይም እነዚህን የሚታፈኑ ሰዎችን ወደ አልታወቀ ቦታ እየወሰዷቸውና ቤተሰብም ከፍተኛ ጭንቀት ውስጥ እየገባ እንደሆነ ተገልጿል። አርማጮቻችን ከዚህም ጋር በተያያዘ በትናንትናው ዕለት አቃቤ ህግ በነምረት አባሰፋና በሌሎች አራት ተከሳሾች ላይ አቃቤ ህግ ክስ መመስረቱ ተነግሯል። ተጠርጣሪ ምረታብ አሰፋ መኮንን፣ አማኑኤል አያሌው አርያም፣ ኪሩቤል አሰፋ ደነቀና ሰይፉ አለማየሁ ማሰርሻም እንዲሁም እጅጋየሁ ዳርጌ አዲስ የተባሉ ተጠርጣሪዎችም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠረውን አለመግባባት እንደ ጥሩ አጋጣሚ በመጠቀም ከሃይማኖት ዓላማና አስተምሮ ውጭ የራሳቸውን ዓላማና የፖለቲካ ፍላጎት ለማሳካት አስበው የተለያዩ ማህበራዊ ድረገጾችን በመጠቀም ኢመደበኛ አደረጃጀት በመፍጠርና በማደራጀት ሃይማኖትን ከሃይማኖት ብሔርን ከብሔር የሚያጋጩ ሀገሪቱ ላይ ሰላምና መረጋጋት እንዳይኖር በዜጎች መካከል እርስ በርስ አለመተማመን እንዲፈጠር በማድረግ ንጹሐን ዜጎች ላይ ጥቃት እንዲፈጸም ንብረትም እንዲወድም እንዲሁም ህዝብና መንግስትን ለማጋጨት የተለያዩ ሽብር ቀስቃሽ የሆኑ ንግግሮችን ለህብረተሰቡ ወይም እምነት ተከታዩ ለማሰራጨት ለሽብር ተግባር እንዲነሱ በመንግስት ላይም ተጽዕኖ በማሳደር ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለመናድ በህጋዊ መንገድ ህዝቡ የመረጠውን መንግስትም በኃይል ከስልጣን ለማስወረድ በሀገሪቱ በአንዳንድ ክልሎችና በአዲስ አበባ ከተማ በተለያዩ ቦታዎች በመንቀሳቀስ ሀገር ውስጥና ከሀገር ውጭ በሚኖሩ ጸረ ሰላም ኃይሎች ጋር በተለያዩ ህገወጥ ሶሻል ሚዲያዎችን በመጠቀም
ህዝቡ ለአመጽ እንዲነሳሳ እንቅስቀሳ በማድረግ ላይ እያሉ በተደረገ ክትትል በቀን 4/6/2015 ዓ.ም ጀምሮ በቁጥጥር ስር ውለው ምርመራ ክፍላችን በሽብር ወንጀል ጠርጥሮ ምርመራ እያጣራን እንገኛለን ሲል አቃቢ ህግ ክሱን አሰምቷል። ስለሆነም ተጠርጣሪዎች የሃይማኖት አስተምሮ ከማይፈቅደው ውጪ ሃይማኖትን ሽፋን በማድረግ ሰዎችን በህገ ወጥ መንገድ በማደራጀት ከሀገር ውስጥና ከሀገር ውጭ ቅንጅት የተፈጸመ ወንጀል ላይ ተሳትፈው የተጠረጠሩ ተጠርጣሪዎች ከመሆናቸውም በላይ ወንጀሉ ውስብስብና የሀገሪቱን አንድነት የሚያፈርስ ዓላማ የያዘ ህዝቦች እንዲገዳደሉና የዘር ግጭት ወንጀል እንዲፈጸም የሚቀሰቅሱ የሚፈጥሩ የሚያደራጁ በመሆኑ ምርመራ ስራችን በስፋት በሰውና በማስረጃ ማጣራት እንድንችል የ14 ቀን የምርመራ ማጣሪያ ጊዜ ቀጠሮ እንዲፈቀድልን ሲል አቃቢ ህግ መጠየቁ ተነግሯል። ይህ ጉዳይም እጅግ የሚያሳዝንና በአማኙ ዘንድም ከፍተኛ የሆነ ግርምትን እንደፈጠረ ተሰምቷል። የሃይማኖት መምህራኖች ሲሆኑ እንደዚህ አይነት ክስ ውስጥ ስማቸው መግባቱ እጅግ ከፍተኛ ቅሬታ እንዳሳደረባቸውና መንግስት ወዴት እየሄደ ነው እንዲሉ እያደረጋቸው እንደሆነ ተገልጿል። በሌላ ዜናም ፖሊስ ከሰሞኑ ያዛቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን በተመለከተም በሽብር ተግባርና ህገ መንግስቱን በኃይል ለመናድ ኢመደበኛ አደረጃጀት ፈጥረው ሲንቀሳቀሱ ይዣቸዋለሁ፣ ለተጨማሪ ምርመራም 14 ቀን ይሰጠኝ ማለቱ ይታወቃል። በዚህም ከሰሞኑ የተደራጀው ቤተክርስቲያኒቷ የጠበቆች ቡድን 10 ጠበቆችም በአንድ ችሎት ብቻ ቁመው መሟገታቸው የተገለጸ ሲሆን ረዥም ሰዓት የወሰደው ክርክርም ለችሎት ማቅረባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ስርጭት አገልግሎት ገልጿል። በዚህም መሰረት 7 ተጠርጣሪዎች በዋስ የተለቀቁ ሲሆን በመጀመሪያው መዝገብ መምህር ምህረተአብ አሰፋና እንዲሁም ኪሩቤል አሰፋ ላይ የ8 ቀን ጊዜ ቀጠሮ ተሰጥቷል። በተመሳሳይም ክስ የጊዜ ቀጠሮ መጠየቂያም በሌላ መዝገብ ፌቨን ዘሪሁንና ብሩክታዊት ነብዩ እንዲሁም ፋሲል አግደው ላይ በአጠቃላይ 5 ሰዎች ላይ የ8 ቀን የጊዜ ቀጠሮ መሰጠቱ፣ ቀጣይ ቀጠሮም ለየካቲት 14/2015 ዓ.ም መቀጠሩ ተገልጿል። የቤተክርስቲያኒቱ የመገናኛ ብዙሃን ስርጭት አገልግሎት ድርጅት በዘገባው እንዲህ አይነት ትንኮሳዎች እየጨመሩ ሊመጡ ስለሚችል ወንድሞችና እህቶች የህግ ባለሙያዎች በዚህ አጋጣሚ ሙያዊ አስራታችሁን ለቤተክርስቲያን እንድታበረክቱ ሲሉም ጥሪ ማቅረባቸው ተነግሯል። አቡነ አብርሃም ከበይሰሞኑ ከፍተኛ መነጋገሪያ የሆነውን ጉዳይ መልስ መስጠታቸው ታውቋል። አሁንም ቢሆን በርካታ ስራዎችን የምንሰራው ከኢትዮጵያ ንግድ ባንክ ነው ሲሉ ብፁዕ አቡነ አብርሃም ገልጿል። በቤተ ክርስቲያኗ የባንክ አገልግሎት ጋር በተያያዘ የሚነገሩት አልባልታዎች ትክክል እንዳልሆኑ ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ከቤተ ክርስቲያኗ የባንክ አገልግሎት ጋር በተያያዘም በርካታ አልባልታዎች ይነሳሉ ብለዋል። ቤተ ክርስቲያን የምትሰራው ከኢትዮጵያ ንግድ ባንክ ጋር ነው ያሉት ብፁዕነታቸውም ከአባይ ባንክ ጋር ስራ የጀመርነው በህጋዊ አሰራር በጨረታ የተደረገ ሂደትም አሸናፊ ሆኖ በመገኘቱ ነው ብለዋል። ከአባይ ባንክ ይልቅ በኢትዮጵያ ንግድ ባንክ እና በኦሮሚያ ባንክ ያለን ገንዘብ ይበልጣል ያሉት ብፁዕ አቡነ አብርሃም አባይ ባንክ ያለን ገንዘብ ተንቀሳቃሽ ለሰራተኛ የብድር አገልግሎት በማቅረብ ለሰራተኛ የመኪና የቤትና የልዩ ልዩ ግዢዎችን ለመፈጸም የሚያስችል አገልግሎትም የሚሰጥበት የባንክ አገልግሎት ነው ሲሉ አስረድቷል። በሌላ በኩል ቤተ ክርስቲያኗ በኦሮሚያ ባንክ የማይንቀሳቀስ ገንዘብ ማስቀመጧን ብፁዕነታቸው ተናግሯል። ብፁዕነታቸው በጣም መጠነኛ ገንዘብ በአዋሽ እና በህብረት እንዲሁም በአቢሲኒያ ባንኮች አስቀምጣለችም። ከዚህ ውጭ በሌላ ባንክ ወይም በአማራ ባንክ የተቀመጠ ምንም አይነት የማዕከላዊ ቤተክርስቲያን አስተዳደር ገንዘብ እንደሌለ ማስታውቋል። የተቀመጠው ገንዘብ አለ ከተባለም በማስረጃ ማቅረብ ይቻላል ያሉ ሲሆን አሁንም ቢሆን በርካታ ስራዎችን የምንሰራው ከኢትዮጵያ ንግድ ባንክ ጋር ነው ሲሉ ብፁዕ አቡነ አብርሃም ገልጸዋል። የሃይማኖቱ ጉዳይ የቤተ እምነቶቹ አባቶች ምዕመናን ጉዳይ ነው ሲሉም ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። እምነቶች ለእኛ ለአማኞች የመጨረሻ ምሽጎቻችን ናቸው። ዘርና ሃይማኖት ለፖለቲካ ማዋል ቀይ መስመርን መተላለፍ ነው። የሃይማኖት ጉዳይ የቤተ እምነት አባቶች ምዕመናን ጉዳይ ነው። ለድርድር የማይቀርቡ የዜጎች መሰረታዊ መብቶች፣ የህግ የበላይነትም፣ ለህግ ተገዥነት፣ ተጠያቂነትና የሀሳብ ነፃነት፣ መረጃን የማግኘት መብት ወዘተ የመሳሰሉትን ለአደጋ እንዳይጋለጡ መጠንቀቅ ያስፈልጋል ሲሉ ገልጿል።
كان برنبت مكرا وطنسان نابك باقر هزبلا يدر سنبركات تاسبراتوش سان تقن هيواتن يميك أطفو قيش توشين سان ناس وقد بركات تازيقوش بتفناك قلوبتم مليونوش ساباوي إرداتا بمشو بت تمكاكرن تقبابتن كمسراتي لك ليلا عماراج آي تاييني مسيلو پريزدانت سالوك زودي دل صوالم صوك دوس أبونا ماتياس كارم يكاتي تأمستك أن موايا تاچونم دل صوالم ودك التهمر جاسن التلالف دياكون دانيال كبرت با اهونو ساعت با تلايم با ايتوبيا ارتوركس توعدو بيتا كريستيان امنا تاكا تايو زند كافتانيات الاجوان ما ترفو تاوك علم با تلايم داقمو لاي بيتا كريستيانو عدمس عالوانكم يخلو يقفنا مكرا سيفترم ياتاك لايو اما كاريخونا فايدا يالو سرا لسرا اجلم بميل اندهونا تاقلسو علم كا إلا تلتوك أسانا تجيتي بزابت دياكون دانيال كبرتم باتنانتناو إلا تمامشاون لتاكلاي منيستر دوكتر عبي أحمد يسلطان ملكك ماس قباتو تغل تسألم يا تاكلاي منيسترو يمهابري قدوش أما كاريخونو لا أمتاتي يسرعو دياكون دانيال كبرتم بمهابري تساتفو بمك أنس راسون كميديوشنا كليلوشم مغنانيا بزوانوش قطبو ماسالفو تاوك ألم تقلعي منيستر دكتر أبي يحمد مامشاون ياغن يوتن يدياقون دانيال كبرت يسرا ملك أكام كاتا ملك كتوالا اجيك مباسا جتا چون ناكا بيتو آسترتم با بيرو اچوم لهول ساعتات موراتا چو تنگروالم با من قدالي اندا تسمامو باي تاوكم لاغز يوغن يسلطان ملك أكاون اندياز اگيو مقبابات لاي سايدرسو اندالك ارو يتنگر يگنيالم با مچارشا مارما جوچاچن نايجيراوي پاسترم اهود الات كلاشونكوف تبنجاتات كو سبكت لاي بمگنيوتو با ممنانو زند گرا مقبات سيفتر با اگريتو وستم من نگا گرانتو قطلوالم با ابو جا كتما وست بمگنيا هاوس اون زر روكي تبالو بيتا كريستيان سباكي يونوتم آگل گيت اهود الات لاي سبكت ودمر ركي وطبتم اكي اربا سبات يتبالون تبنجا انگبونا برم باركاتا ممنان بتا دون بتيس الو سرسرات لاي پاسترو تبنجاتات كو وده مرق سيوات و برکاتو چه گرات تغاب تاويه نبرسيون ينن يمياسا يو ويدون بمعبره ميديا بسفات منقسا قسو تاو قوالم پاسترو بتمر تاچه وقتمت ابنجام تاتقاچون يميمنانو لب که حاستن يامه ميران كمت ابقنام امنتي على سرام منم مهونون لماسا يت تاتقمو بتال تبلوالم پاسترو حاستن يامه ميران يالو اچو بتملكت درگيت اچو بسفات يابراروسيون سلازيم يمنت مساريحشنين تاتقن مكو مالب بن بلو بمسالي ماستمار مكروالم عندان روچو چگريگت موال بلو ايه تبقونو انيم تزگاجيچين ايمت اوت بمالتم تبنجاچون ياسا يو مرق لاي قلت عرل مادرگاچو تنگروالم پاسترو كممنانو تغبي عالونا تقم سلمي سبسبو سباكيانن بمانسات كا اندياينة توچ راساچنين لمت ابق متاتق عرل بن بمالتم تبنجاچون لند مساري ماسايتاچو تنگروالم በናይጄሪያ ህግ መሰረትም አንድ ሰው ህጋዊ ጦር መሳሪያ መታጠቅ የሚችለው በፖሊስ ባለስልጣናት ፍቃድ ሲያገኝ ብቻ እንደሆነም ተገልጿል። አርማጮቻችን የዛሬ መረጃችን በዚህ ፈጽምን ከሳታት በኋላ በሌሎች መረጃዎች እስክንገናኝ ድረስ በእያላችሁበት ያለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን።